ሄይ ጋይስ እንዴት ናችሁ? እስቲ ዛሬ ደግሞ የምናየው ምንድነው መሰላችሁ ኤስቲሜት የሆኑ 3 ኦንላይን ሜክ የምናደርግባቸውን 3 ሳይቶች አሳያችኋለሁ። ትላልቅ ካምፓኒዎች ናቸው ሁሉም ቤዝድ ኦን ኤርኒንግ። ከ3 ጀምረን ወደ ላይ እንሄዳለን ማለት ነው። እና መጀመሪያ ማሳያችሁ ዌብሳይት ምንድነው የሚባለው መሰላችሁ shutterstock.com ይባላል። shutterstock.com ሰምታችሁት ሊሆን ይችላል። ፎቶና ቪዲዮዎችን እንዲሁም ሾርት ሚውዚኮችን የምንገዛበት ሳይት ነው ይሄኛው። ሰዎች ገብተው ኢሜጆችን ምናምን የሚገዙበት ሳይት ነው። በቀን ውስጥ ከሚሊዮን በላይ ቪው የሚያገኝ ሳይት ነው። በጣም ትልቅ ካምፓኒ ነው shutterstock.com። እና ደግሞ ያን ኢሜጆች የሚያዘጋጁት እንደኔና እንደናንተ ያሉ ሰዎች ናቸው። ኖርማል ሰዎች ናቸው። ለነሱ ፕሮቫይድ የሚያደርጉላቸው ከዛ ቤዝድ ኦን ሴል ደግሞ ለናንተ ይከፈላችኋል ማለት ነው። አስ ኤ ኮሚሽን ማለት ነው። ሞር ላይክሊ ደግሞ ቪዲዮዎች የምትሰሩ ሰዎች በጣም ተጠቃሚ ትሆናላችሁ። እዚህ ጋር በጣም ዲማንዲንግ ነው ቪዲዮ እዚህኛው ሳይት ላይ። እና ደግሞ እዚህ ጋር የሚጠበቅባችሁ ደግሞ ፎቶና ቪዲዮዎቻችሁ ጥራት ያላቸው መሆን አለባቸው። እና ደግሞ የትኛውንም ካታጎሪ ሊያካትት ይችላል። እዚህ ጋር ሄልዝ ኢቲንግ ይላል፣ እዚህ ጋር ሆም ኤክሰርሳይዝ፣ ቫለንታይንስ ዴይ፣ በቃ ሁሉንም ኤቭሪቲንግ አለ። በቃ ኤቭሪቲንግ ፎቶ ዲማንዲንግ ነው። እዚህ ጋር ቶፕ ክሬተሮች አሉ፣ ፊውቸር አርቲስት ይላል እዚህ ጋር። እነዚህ በቃ ሰዎች ናቸው ኖርማሊ ፎቶቻቸውን አፕሎድ እያደረጉ የሚሸጡ ሰዎች ናቸው። እናንተም እንደዚህ ያደረጋችሁ መሸጥ ትችላላችሁ ማለት ነው። ሃው ለሚለው እንዴት ነው አፕላይ የምናደርገው ለሚለው ደግሞ just shutterstock.com ላይ ወይ ደግሞ ዲስክሪፕሽኑ ላይ ያስቀምጥላችኋለሁ። እሱን እንትን ካረጋችሁ በኋላ ምንድነው የምታደርጉት? ቦተም ላይ ተወርዱና ሴል ዩር አርት የሚለውን ሴል ዩር ኮንቴንት የሚለውን ክሊክ ታደርጉታላችሁ። እሱን ክሊክ ካረጋችሁት በኋላ ምን ይመጣላችኋል መሰላችሁ? ይሄኛው ፔጅ ይመጣላችኋል። ከዛ ወይ ሳይን አፕ እዚህ ጋር ሳይን አፕ ትሉታላችሁ ወይ ጌት ስታርት ትሉትና ስማችሁን ኢሜይላችሁን ይጠይቃችኋል። ከዛ እሱን ከሞላችሁ በኋላ ወደ ኢሜይላችሁ ቫሪፋይ አድርጉ ኢሜይላችሁን ይላችኋል። ከዛ ኢሜይላችሁ ጋር ሄዳችሁ እዚህ ጋር ቫሪፋይ ማድረግ ነው። ከshutterstock.com ሚላክላችሁን ኢሜይል ቫሪፋይ ካረጋችሁ በኋላ ዋናው ፔጅ ላንዲንጉ ላይ ትመጣላችሁ። እሱ ላይ ምንድነው የምታስገቡት? ከዚህኛው በፊት የሚኖረው ፔጅ ላይ ስማችሁ ምናምን ካስገባችሁ በኋላ ብራንዲንጋችሁ ምንድነው እንደማ ተብላችሁ እንድትገለጹ ነው የምትፈልጉት shutterstock ላይ ይላችኋል። እሱ ምናምን ትሞላላችሁ። ከዛ እሱን ከሞላችሁ በኋላ በቃ ኦልሞስት ደን እዚህ ጋር የመጀመሪያ ኢሜጃችሁን አፕሎድ አድርጓል ይላችኋል። አፕሎድ የምታረጉት ኢሜጅ ቢት እንትን አለው ሪኳየርመንት ይኖረዋል። ፒክስሉ ምን አይነት ሳይዝ ነው ምናምን እሱን ሪሰርች ማድረግ ነው። ዳሽቦርዱ ላይ ሄዳችሁ ቼክ ማድረግ ስላላችሁ ምን ያህል እንትን እንደሚያስፈልጋችሁ። መጨረሻ ላይ ግን ፔመንት ስትቀበሉ ግን ለማግኘት ፔመንቱን ከዩኤስ ውጪ መሆናችሁ ምናምን ዳሽቦርዱ ላይ ገብታችሁ ማስተካከል ይኖርባችኋል ማለት ነው። እና ደግሞ ሌላ እዚህኛው ሳይት ላይ ደግሞ ፕሊስ ማድረግ የሌለባችሁ ትልቅ ነገር የሰው ስራ አፕሎድ እንዳታደርጉ በጭራሽ። በቃ በአንድ እንደተደረጋችሁ ቁጠሩት፣ ጭራሽ አይቀበላችሁም። ኦሪጂናል ወርክ ጽድት ያለ ስራ ሃይ ኳሊቲ ስራ ፖስት ካደረጋችሁ በጣም ዲማንዲንግ ነው። ፎቶና ቪዲዮዎች በጣም ይሸጣሉ በአሁኑ ሰዓት። ምክንያቱም ዌብሳይት ዲቨሎፐሮች ካምፓኒዎች ምናምን ፎቶ ያስፈልጋቸዋል ግዴታ ማለት ነው። ሞኔታይዝ ለመደረግ ዌብሳይቶቻቸው ላይ ዝም ብለው ማንኛውንም ፎቶ አፕሎድ ማድረግ ስለማይችሉ ማለት ነው ሞኔታይዝ ለመደረግ። እሺ shutterstockን ካየን በሶስተኝነት ወደ ሁለተኛው ስንመጣ ሁለተኛው ደግሞ ምንድነው መሰላችሁ? skillshare.com ነው። skillshare.com እርግጠኛ ነኝ ኢንስታግራም የምትጠቀሙ ሰዎች ታውቁታላችሁ ብዬ አስባለሁ። በጣም እዛ ላይ እንትን ይሰራበታል፣ በጣም አድቨርታይዝመንት ይሰራበታል። ይሄኛው ምንድነው ሳይቱ መሰላችሁ? በዋነኝነት የሚሰሩት ሰዎች መተው የሚማሩበት ፕሌስ ነው። ሰብስክራይብ ያደርጋሉ። ስኪል ሼር ላይ የሆነ ሰብስክሪፕሽን ፊ ከፍለው
ከዛ በኋላ ይማራሉ ማለት ነው። ከዛ የሚያስተምሯቸው ደግሞ እነማን ናቸው መሰላችሁ? እንደኔና እንደናንተ ያሉ የሆነ ስኪል ወይ ደግሞ የሆነ እውቀት ያላቸው ሰዎች እሱን ዝም ብለው ያካፍላሉ። ስኪል ሼር ላይ ሰው ገብቶ ባያቸው ቁጥር በሚኒቱ ነው የሚከፈለው። ሞር ላይክ እንደ ዩቲዩብ ነገር ይመስላል። ግን ይሄ ቤዝድ ኦን ሚኒት በታየላችሁ ሚኒት ነው እንትን የሚደረገው። ፊታችሁ ማሳየቱ ላይ አይጠበቅባችሁም ጋይስ። እዚህ ጋር ያላችሁን ስኪል ብቻ ማሳየት ነው፣ ማስተማር ነው። በቃ ማስተማሪያ ሳይት ነው ይሄኛው። እና እዚህ ጋር ዲማንዲንግ የሆኑ በጣም ሰዎችም ቼክ የሚያደርጓቸው እዚህ ጋር እንደውም ፊት ለፊት የሚመጣላችሁ አለ። አኒሜሽን ዲዛይን የሚሰሩ ሰዎች፣ ኢሉስትሬተር፣ ፎቶ በጣም ዲማንዲንግ ነው። በቃ ስለነሱ ማስተማር ብቻ ነው የሚጠበቅባችሁ። ከዛ እናንተ ስታስተምራላችሁ ከዛ ኦልሬዲ ሰብስክራይብ ያደረጉ እዛው በጣም አድቨርታይዝመንቱ ራሱ ነው የሚሰራው ጋይስ። ከዛ ሰዎች ገብተው የእናንተን ኮርስ ባዩት ሚኒት ልክ እናንተ ታገኛላችሁ ማለት ነው ገንዘባችሁ። እና ከዛ በኋላ ደግሞ ምንድነው መሰላችሁ እዚህ ጋር ደግሞ እንዴት ነው አፕላይ የምናደርገው ልትሉ ትችላላችሁ። እና አፕላይ የምናደርግበትን መንገድ ላሳያችሁ። ቦተም ላይ ተወርዳላችሁ አሁንም እንደቀደሙ። ከዛ ምን ትሉታላችሁ? ቢካም ኤ ቲቸር ትሉታላችሁ። ከዛ በኋላ ሳይን አፕ ፔጅ ውስጥ ያመጣችኋል። እኔ ኦልሬዲ እንትን ስላረኩኝ ነው። ሳይን አፕ ታደርጋላችሁ። ኢሜል አድሬሳችሁ ምናምን ትሞላላችሁ። ሁሉንም ነገር ከሞላችሁ በኋላ ምን ይመጣላችኋል መሰላችሁ? ቢካም ኤ ሴለር። አሁን እዚህኛው ፔጅ ላይ ወደ ታች ተወርዱና ምን ታደርጋላችሁ መሰላችሁ? ሬዲ ቱ ስታርት ቲቺንግ ይላችኋል። ክሬት ዩር ክላሳችሁን የራሳችሁን ክላስ መስርቱ ይላችኋል። ከዛ ስታርት ክላስ ስትሉት እዚህ ጋር ያመጣችኋል ማለት ነው። ከዛ ኤቭሪዋን ካን ቲች ኤንድ ኤርን መኒ ኦን ስኪል ሼር ይላል እዚህ ጋር። እውነት ነው፣ ያላችሁን ነገር ማካፈል ብቻ ነው። ፎቶሾፕ ሊሆን ይችላል። ኦልሬዲ ደግሞ በጣም ብዙ ቱቶሪያሎች አሉ ዩቲዩብ ላይ። እነሱን አናላይዝ አድርጋችሁ ቪዲዮውን ታወርዱና አሁን ፎቶሾፕ ከሆነ ፎቶሾፕ ቪዲዮ ታወርዱና እንዴት እንደሰራው ስቴፕ ባይ ስቴፕ እያንዳንዱ ኮፒ ታደርጉትና ድጋሚ ትሰሩታላችሁ ማለት ነው። ከዛ ከሰራችሁት በኋላ እዚህ ውስጥ ትከቱትና ከዛ ታሳያላችሁ ማለት ነው። ፒክ ዩር ክላስ ይላችኋል። ክላሳችሁን ትመርጣላችሁ። ምን አይነት ክላስ ነው መስጠት የምትፈልጉት? ቢዝነስ ነው፣ ክሬቲቭ ነው ወይስ ላይፍ ስታይል ነው ወይ ቴክኖሎጂ ነው የሚለውን ትሞላላችሁ። ከዛ በኋላ what are your primary goals for this class? ሶስት አይነት መንገድ አለ እዚህ ጋር ጋይስ። አንደኛው ቀጥታ ገንዘብ ማግኘት ነው የምፈልገው የምትሉ ከሆነ earn money ትሉትና ትቀጥላላችሁ። ሁለተኛው ደግሞ መጀመሪያ እኔ ብራንዴን ነው ማስተዋወቅ የምፈልገው እና ፎሎወሮች ነው ማብዛት የምፈልገው መጀመሪያ የምትሉ ከሆነ ደግሞ ብራንዳችሁ መስራት ትችላላችሁ። ያኛው ማለት ምንድን ነው? አንዳንድ ፍሪ ክላሶች አሉ ስኪል ሼር ላይ እና እንደ ፍሪ ሆኖ ይቅረብላችሁ ወይ ከዛ ሞር ኤክስፖዠር ማግኘት ትፈልጋላችሁ ወይ ከኤክስፖዠሩ በኋላ እርን ማድረግ ትፈልጋላችሁ ወይ ነው የሚላችሁ። የእናንተ ፍላጎት ነው ይሄ። የፈለጋችሁትን መምረጥ ትችላላችሁ። እውነት ይሄኛው ልክ እንደ ስራ በጣም እንደ ቋሚ ስራ ይዘዋለሁ ብላችሁ የምታስቡ ከሆነ መጀመሪያ ብራንዳችሁን እንትን ብላችሁ መቀጠል ትችላላችሁ። እኔ እሱን እመክራችኋለሁ። ወይ ደግሞ ቀጥታ እርን መኒ የምትሉ ከሆነ እያንዳንዷ ፒን የሚታይላችሁ በተለይ ደግሞ አሪፍ ቪዲዮ የምትሰሩ ሰዎች አሪፍ ስኪል ያላችሁ እና የምታሳዩ ሰዎች ከሆናችሁ ምንም አያስፈልጋችሁም። ቀጥታ እርን ማድረግ ነው የሚጠበቅባችሁ ማለት ነው። እሺ አሁን ደግሞ ወደ ላስት እና ወደ መጨረሻው እንሄዳለን። የመጨረሻው ምንድነው? Redbubble አንደኛው በጣም ወዶ ሳይት ነው ይሄ። ባይ ዘ ዌይ ይሄኛውን ቪዲዮ ሰርቼለት ነበረ ያለፉት ቪዲዮዎቼ ላይ ያለ እና ይሄኛው በጣም ያበደ ዌብሳይት ነው፣ ያበደ ካምፓኒ ነው። በጣም ጸዴክስ ካምፓኒ ነው። እዚህኛው ሳይት ላይ ምንድነው መሰላችሁ ይሄኛው ሳይት የሚያደርግላችሁ እንደዚህ አይነት አሁን እነዚህ የምታያቸው እንትኖች ሰው ምንም አይነት ፊዚካል ፕሮዳክት አይደለም የሚሸጠው። በቃ እዚህ ጋር የምታያቸውን ፕሪንት የሚደረጉትን ብቻ እናንተ ኢሜጅ ታዘጋጃላችሁ። ጽሁፍም ሊሆን ይችላል ጋይስ። ምንም ይሄና እንደዚህ አይነት ክሬቲቭ አርት ምናምን ላይሆንም ይችላል። ጽሁፎች ሂውመር ያላቸው ጽሁፎች ሊሆን ይችላሉ።
እነሱን ብቻ ታዘጋጃላችሁ። ከዛ በኋላ አፕሎድ ትሉታላችሁ። ከዛ ወደ በጣም ብዙ ከ30 በላይ ፕሮዳክቶች ላይ ፕሪንት አድርጎ ያሳይላችኋል። ሰው ገብቶ ሲገዛ እናንተ የፈለጋችሁት አይነት ኮሚሽን ይከፈላችኋል። ኮሚሽኑን ፐርሰንቱ ራሳችሁ ነው የምትመርጡት ጋይስ። በጣም ያበደ ስራ ነው። እያቸው እንዴት እንደሚያማምሩ። በቃ ቁጭ ብለን ነው ይሄንን የምንሰራው። እኔም ይሄን ሰርቼበታለሁ፣ ገንዘብ አግኝቼበታለሁ እዚህኛው ሳይት ላይ። እስቲ እንዴት ነው አፕሎድ የምናደርገው ኢሜጆቻችንን? በፊትም አሳይቼዋለሁ፣ ግን እዚህ ጋር ኩዊክ ሪቪው ላሳያችሁ። እዚህ ጋር አፕሎድ ኢሜጅ ትሉታላችሁ። ዳሽቦርዳችሁ ላይ ሳይን አፕ ካረጋችሁ በኋላ ያለፈውን ቪዲዮ ማየት ትችላላችሁ እንዴት ሳይን አፕ እንደምታረጉ። ከዛ አፕሎድ ኒው ወርክ ትሉታላችሁ። ይሄኛውም ትንሽ ሪኳየርመንቶቹ ምንድናቸው? ኢሜጅ ሳይዙ ለሬድበብል የሚመች ኢሜጅ ሳይዝ መሆን አለበት። ቢያንስ 3000 በ3000 ቢሆን እንደውም የተሻለ ነው። ሞር ክላሪቲ ይኖረዋል ማለት ነው የምትሰሩት ስራ። ከዛ ከዚህ ውስጥ ቪዲዮን ተመልከቱት። ባይዘው ያኛውን ቪዲዮ የሰራሁት ቪዲዮ እና ሴል ስታገኙ እንደዚህ በኢሜይላችሁ ይልክላችኋል። ኢንቮይስ ነምበር፣ ለማን እንደተላከ፣ ማኑፋክቸሪንግ ፊውስ፣ ሁሉንም ነገር በግልጽ ያሳዩዋችኋል። ሞር ትራንስፓረንት ናቸው። ምንም አይነት ሂድን ነገር የለም። በቃ ስንት ገንዘብ ማግኘት እንዳለባችሁ፣ ለዩናይትድ ስቴትስ የሚከፈለውን ታክስ ምናምን ያሳያችኋል። አሁን ከዚህኛው ሴል ስንት ነው ያገኘሁት እኔ? $6 ነው። ጂኤስቲ የሚባል የነሱ ታክስ አለ፣ እሱ ምናምን ይቀናነሳል። ኖርማል ታክሱን ተቀናንሶ እዚህ ጋር $6 ነው ያገኘሁት ከሬድበብል ማለት ነው ከአንዱ ሴል። እሺ ትወዳችሁታል ብዬ አስባለሁ። ሶስተኛው አልቋል እና ላስትሊ ደግሞ 2 ቦነስ ዌብሳይቶችን ላስተዋውቃችሁ። እርግጠኛ ነኝ ብዙዎቻችሁ ሜክ መኒ ኦንላይን የሚለውን ሰርች ስታደርጉ ቪዲዮ በማየት እና ሰርቬይ በመስራት ወይ ጌም በመጫወት ገንዘብ ታገኛላችሁ የሚሉ አይታችሁ ታውቃላችሁ። እርግጠኛ ነኝ አምሹር እና ብዙዎቻችሁ አልተሳካላችሁም ሊሆን ይችላል። የተሳካላችሁም ልትኖሩ ትችላላችሁ። እነሱን ዌብሳይቶች ኮሜንት ላይ አስቀምጧቸው፣ ሌሎችም ሰዎች እንዲማሩባቸው። እኔ ደግሞ በራሴ ያገኘኋቸውን ፕሩቭን ብዙ ስካሞች አሉ፣ ግን ሪል ያገኘኋቸውን 2 ሳይቶች አሴ ቦነስ ላሳያችሁ ማለት ነው። እሺ ከነዛ ዌብሳይቶች መካከል አንደኛው timebox.com ነው። timebox.com ላይ ምንድነው መሰላችሁ ይሄኛው ዌብሳይት የሚያደርገው ሰርቬዎችን እና ቪዲዮዎችን ያመጣላችኋል። እነሱ ትንሽ አይደለም፣ በጣም ብዙ ኮሚሽን ይከፈላሉ እናንተ ቪው ከምታደርጉት። ከዛ ውስጥ ደግሞ ለእናንተ ትንሽ ፐርሰንት ኮሚሽን ይከፍሏቸዋል። በጣም ትንሽ ታይኒ ፐርሰንት ነው። እንደምታዩት እዚህ ጋር እርን የሚያደርጉት ይኸውና 19 ሳንቲም፣ ከዛም በታች አለ። እንደዚህ ፔኒ እንትኖች ናቸው፣ መኒ ናቸው እነዚህ። በእንደዚህ አይነት ሳይቶች የምታገኙባቸው። ከዛ በላይ ትረስ የሚከፍላችሁ እንደዚህ ቪዲዮ በማየት ምናምን ከዚህ በላይ የሚከፍላችሁ አይኖርም ማለት ነው። እንደውም ይሄ የሰርቬይ ነው እንጂ ቪዲዮ በማየት ከሆነ ደግሞ ኢቨን ከዚህም ሊያንስ ይችላል። ቢያንስ $1 ለማግኘት ለራሱ በጣም ብዙ ቪዲዮ ማየት ሊጠበቅባችሁ የሚችለው ማለት ነው። ከዚህ ውስጥ የተሻለ የሚሆነው ሰርቬይ መሙላቱ ነው። እዚህ ጋር እርን ትሉትና ታይምቦክስ ላይ እርን ትሉትና ከዛ እዚህ ጋር ታስኮች አሉ። ከፈለጋችሁ የቲክቶክ ፊቸርም አለው። ቲክቶክ ላይ አፕሎድ ታደርጉላችኋላችሁ ቪዲዮን ፐርቪው የሚከፍሏችሁ አለ። በአሁኑ ሰዓት እያስተካከሉ ስለሆነ ነው የማይመጣው እና ሰርቬይ ላይ ከፍተኛ የሚከፍለው ሰርቬይ ነው ብያችኋለሁ። ስንት ማግኘት ትችላላችሁ መሰላችሁ? በሰርቬይ ይሄውና በቃ እነዚህ ነው ልታገኙ የምትችላችሁ። 40 ሳንቲም፣ 32 ሳንቲም፣ 64 ሳንቲም በቃ እንደነዚህ ነው ልታገኙ የምትችሏቸው። እኔ አንድ ሰርቬይ ሰርቼ አሴ ቦነስ ሰርቬይ ስገቡ አንድ ኦፊሻል ሰርቬይ አለ። እሱን ስትሞሉ $1 እንደገባችሁ ይሰጣችኋል ማለት ነው።
እሺ ይሄንን ካየን ግን አሴስ ሳይድ ሀስል በጣም ፒሰኛ ስራ ነው። ደቅ ብላችሁ ንሳት ላይ ሌላ ፌስቡክ ምናምን ከመጠቀም ደቅ ብላችሁ ዝም ብላችሁ ሞላ አድርጋችሁ ሳንቲሞችን መሰብሰብ የሚከፋ ሀሳብ አይደለም ጋይስ። ሁለተኛው ሳይት ደግሞ ቦነስ ጌሚ.com ነው። ይሄኛው በጣም ፒሰኛ ነው። እንደውም ከሁሉም ለምን እንደሆነ ታውቃላችሁ? ጌም ነው የምትጫወቱት። በቃ ጌም እየተጫወታችሁ ፈታ እያላችሁ ኮይኖችን መሰብሰብ ነው። ከዛ ብር ምናምን ይሰጣችኋል፣ ትንሽ ቢሆንም ሞር ላይክ እነዚህ ገንዘብ የሚያገኙት ከአድቨርታይዝመንቱ ነው። አሁን ይሄኛው ጌሚ ላይ መሀል ላይ አድቨርታይዝመንቶች አሉት። እነሱን ስታዩ ቲፖችን ይለቁባቸዋል። የሆነ እኔ ዝም ብዬ ገባ ብዬ በሰሯት $1 ምናምን ሰጥተውኛል። የሚከፋ አይደለም። እዚህ ጋር ስፒኖች አሉ። እዚህ ጋር እንደድላችሁ ነው። እዚህ ጋር ስፒን ታደርጉና ብርም ልታገኙ ትችላላችሁ፣ አይታወቅም። በቃ ቦነስ የተጠራቅሞ ነው ገንዘብ የሚሆነው። ድጋም ስፒን አድርጋችሁ ብቻ እንደዚህ ያደረጋችሁ ገንዘብ መስራት ትችላላችሁ። እነዚህ ሌጂቲሜት ናቸው። ሪሊ ገንዘብ ታገኙባችኋላችሁ በእነዚህ አምሹር እና የዚህስ መንገድ ናቸው። አሰስ ሳይድ ሀስል ጌም የጮታችሁ ፈታ እያላችሁ ልትሉበት ትችላላችሁ ማለት ነው። ይሄኛውን እነዚህን ቪዲዮዎች አክቹዋሊ አንዳንድ ሰዎች ሰርተዋቸዋል መሰለኝ። እነዚህ ቪዲዮዎች ተመልኳቸው፣ ቼክ አድርጓቸው። እነዚህ ዌብሳይታቸውን ቼክ አድርጉና እንዴት ነው ከነዚህ ገንዘብ የምናገኘው፣ የተሻለ ገንዘብ የምናገኘው ሜቢ ካለው ዩቲዩብ ላይ ሰርች አድርጉት። ግን ለኤስቲሜት አሪፍ ዌብሳይቶች፣ በትክክል የሚከፍሉ ዌብሳይቶች ያገኘሁት ታይም በክስ እና ጌሚ ናቸው ማለት ነው ጋይስ። እና ጋይስ አመሰግናለሁ በጣም አብራችሁኝ ስለነበራችሁ እና ደግሞ ቪዲዮ ሪሊ ከጠቀማችሁ ላይክ ማድረግ እንዳትረሱ። በሱ ነው እኔን ሰፖርት ልታደርጉ የምትችሉት። እና አመሰግናለሁ። ጥያቄ ካላችሁ ኮሜንት ላይ አሳውቁኝ። በተቻለኝ አቅም ሁሉንም ለመመለስ እሞክራለሁ ጋይስ። ባይ ባይ።